Jolly Entertainment. سلام نو هلو سلام عليكم كبروس فالس مني كون البلاكرو زاري اسكي ابرن يا اركتيكتشر تماري من اينت لايف اندالو بكوتابي ابرن يلن بيتو يلن غرفوچو دكاز يا اركتيكتشر تماري المسل اسكي ني التقاقكو باچو ما تنيش انتن علالكو الكسو يا تول عندو نا مولتوني البركت سيمستر من كجمره يا بن كسچالو تنيش ونجام نبر بيت سيد እና የተረሳ ነገር ላይክ ሼር ሰብስክራይብ የማይረሳ ነገር ነውና ቤተሰቡ ነው ወደት ስፖት አሳይቻችሁ አለ ባለፈው እና ወደ ላይብረሪ ኒድና የሚገራሩ ማሰነቶች አሉ እና ጋይስ ወደ ላይብረሪ ይሄድኩኝ ነው ግን ከዶርምስ ወጣ ይገርማችኋል ሲንቴክ ሻሽ ነው ፍራስቺ ስለዚህ ላይብረሪ ውስጥ ነው ስለዚህ ነው ወደ ላይብረሪ ነው ሉክ ስለዚህ ከላይብረሪ እንትን አይጠበቅም እና ስፔስም አለ ከላይ ሊሄድ አለ ሊሄድ የሚለው አም ና ሹር ይሁን ዴቲኛ ይሁን እሺ ታደርጉ ቻንጅ ነው
ምሳ ምናም በልቼ እየተመለስኩኝ ነው። ቀደም ሌላ ዩሲያን ነበር ላይብረሪ። አሁን እስኪ ደሞ ወልደል ግባ። በነገራችን ላይ ይሄ ኦልድ ላይብረሪ ቤዝመንት ምናም ነገር አለውና ድሮ ጣሊያኖቹ ምናምን እዛ ያሰሩ ምን እንደሚያደርጉ ባላቀም ብዙ ነገር ያደርጉ ነበር ተብሎ ነበር። ያ ታሪክ ነው ማን እንደነገረኝ ጭራሽ ተዘይነ ብቻ ግን ተነግሮኝ ነው። የሲቲዩ አራራት የምር ሃይሊ ራስ ምን አይቀርማት ነበር ሁለቴ ይቀርፍዶ ነው እሱን ፓርት አልቀረጽኩትም እንጂ ሁለቴ ይቀርፍዶ እንዴት እየተሯረጠች አንደኛውን በርዘተ ወደ አንደኛው ለመሄድ ማለት ነው እና የምር አፈርኩኝ እኔ ራሴ በጣም እና ጭቅጭቃቸው ምናምን ያስቅ ነበር እዛ በጣም ብዙ ሰው ጭቅጭቃቸው ለተጠጣ አሁን ደግሞ ወደ ላይብረሪ ላይ ጉዞ እኛው ኒ ላይብረሪ ነው የቀድሞ ኦል የሚተማር ደሞ ዩሲአር ነው ባለውና ከሶስቱ ሞድ በጣም ዩሲአር ነው በጣም ሰላም አለው በጣም ደስ የሚል ያስጠላው 10 ሰዓት ይዘጉታል እንጂ አንዳንዴ ነው ለሊት ነው የሚሰሩት በጣም ደስ ይላል እና ዛሬ ቀኑን ሙሉ ከላይብረሪ ወደ ላይብረሪ ስንጠለጠል አይ ስራ ለሰራ ሲል እንግዲህ እንደዚህ ነው አንዳንዴ ሰላም ሰላም ነው ወጣኝና በጣም ነው ማለት ከጓደኞቼ ጋር ምን በጣም ደስ ይል ነበር እና ደግሞ ያቺ ፓርክ አለች ያሳያችሁ መጀመሪያ ላይ የምትገርም ናት ማታ ላይና ገብተን ስንቀውጠው ነበር እና ምንም ታየው ነበር architecture ላይ ሳይጀመር በደንብ የማስተባበት የኮዳደሪው ስራ ወይ ደሞ አይ ፕራይስ ይባላል ያው የግቢ ተማሪ ቆናችሁ ነው ጎደህ ፕራይስ ምክንያቱም በየግቢው እንትን ያሉ ስለሆነ ትወዳደራለች ይያስባለሁ ያው ተወዳደረ እንደማንኛውም ኢትዮጵያ ሰውና ዩኒቨርሲቲ ተማሪ ወድቀናል ተላለ የምር በቂ ጊዜ ስላልነበረን እንጂ የምር በሁለት ቀን ውስጥ ራሱ የሚገርም ስራ ነበር ዌልካም ብለናል የአርክቴክቸር ላይ ተጀመረ ያው ስኮም ብዙም አላጨናነቁንም ነበር ማለት አሰሚት ሰጠናል ግን ያው እንደማንኛውም አርክቴክተማሪ 9 ሰዓት እና 10 ሰዓት ነበር እንደኛ እዛ ከገባን በሁለተኛው ወር ቆጥረው ነበር ራስ ቀሩና መተኛ ታቆመ በስነ ስርዓት ማለት ነው የነ ከስንት አንዴ ብንተኛ ነው እና በጣም አዛ ነበር ብቻ ይሄኛው አሰሚት ፈይዘው ይካስል ነው ይያዘው ማለት ነውና የኛ ቅብጠት የቅብጠት ቅብጠት ማለት ነው በወረቀት የሚሰራውን በጄሶ ሰራ የአዲስ አበባ ነህል ስንጫወትበት ነበር የብር መታ አለመክሰሳቸው ብራስ እንትናችን ቆይ በኋላ አሳያቸዋለሁ ይዱን ኮሪደሩን አበላሸ ነው ይገልጻል እንደዚህ እና ኮሙኒኬሽን ነው ባይዘው የሚባለው ትምህርቱ ኮሙኒኬሽን 3 communication skills 3 እና it was fun የምር በጣም ደስ ያለኝ ነበር የሰራሁት መጨረሻ ላይ ሲጨርሰው ግን ስራው ላይ ያለው ሳምባር ነበር በጣም ነበር ያስጠላ ያ በጣም ዶርሙ ራሱ አግምተ ነው ነበር እሱም የምር ጂሲ አርክ ተማሪዎች ባይኖሩ ኖሮ በስነ ስርዓት አይረዱም በስነ ስርዓት ያባሩ ነበር ጥያቄ የለውም ብቻ ስራው ደስ ይል ነበር ከአስተማሪው ፊድባክ የሚገርም ነበር ተቀብለናል ማርክ ላይ ቢጎዳ ነው ቻ
በጣም አዛ ነበር እንትኑ የጄሱ ፓርቲ መቼ ማረሰ ነው ሺ ሚያስጠላ ስራ ነው አልበክም በጄሱ ማንም ሰው በጁ ያውቀ እንዳይሰራ የምን ሁለት ባን ነው ነው በጣም ነበር የሚከብደው በጣም ሰው ያገዘኝ ነበር እና በጣም በጣም ያዘገው ሶስቱንም ባይዘው ወይ ስንሰራ እና ተከፋፍለን ነበር ለኔ ማይሆን ሺት ደርሶኝ ነው እንደውም the whole part እኔ እየሰራሁት ላለ አይስቀል ነው ብቻ ታይፋለች ነው ሰፈረ እንግዲህ ስራማን ትይሰኝ ፋይናሊ ይሄን ይመስላል ከለር ዊሉ ከለር ዊል ነው ይዘው እየሰራሁት እና ደስ ይላል ታይ ያው ዶርማችን ከነ ኮሪደሩ ምን እንደበሰለ ያያችሁት ነው እሺ ያው የዶርሙ ነገር አይወራ በጣም አበክተናል ብቻ በስተት ማሚው ማለት ነው ስታይ መጣ እንደድገት መጣ ነበርና የምር ራስ አሳብቼ ነውሳለ ሽታው ከነ እይታው በቃ ምኑ ጋር እንደተኙት አላችሁ ነውሳለም ግራ ገብቷት ብቻ በጣም ደንግጣ ነበርና እንደ መብረቅ ነው ጨዋ ሙሉ ኮሪደር ያጸዳችሁ በየሱን አባሶ መቼ መቼ ክላስናም እንደጨረስን ደግሞ ግሩፕ ክሬት ምናን አርጉ ተብሎ የሶስት ሰዓት ጭቅጭቅ ነበር ማለት አይ ዶንት ኖ እንዴት ቁጭ ብዬ ራስ ተሰማችሁ እንደነበረ የምር ለውጣ ነበር ያው መሸ እኔ ሳላቀው በጣም የሚያስቀኝ በዘው ያንዴ የሚያልፈኝ ቀን አለ ያያችሁ ማለት ሳላቀው ማለት ነው መሽቶ የሚነጋበት ሰዓት ነበር ብቻ አንዳንዴ የሚለው ቴንሽን ነው እንደዚህ እንትን ስል ምድረ የኔ መፍቴ እራቴን ይዛለሁ ማልታይ በቃ ለክ ምግብ ይዛለሁ ፊልም ይናያል ጭቅጭቅ የለም ራሁ የሚገርም አሳይ ምግብ ቃል የሚያሳድር ና ማለት ነው ታኝ ያለችው የሳድር ሲነጋብኝ ብቻ ቃፍራሁኝ ና በልቼ ነው ሪላክስ አድርጌ መጀመሪያ ፈልገውና ከዛም በኋላ ልክ ስራውን ከጀመርኩኝ በኋላ ያኛውን ታይም ሪግሬት አላደርገውም ምክንያት ተደስቼበታለሁ ብራ እሱን አትሊስት እሱን ታይም እፈታለሁ ብቻ ሚስተር ቢን ያየው ራቴን በላውኝ ከዛም በኋላ ወደ አሳይመንት ላርገን ሳንተኛ ያለፈችን ቀን ያው ዝም ብለ ነው ሲምፕል ስራ ስለሆነ ትላል እና ቀይ ስራውን አሳያችኋለሁ ለምር አልፍቶ የነበረ በጣም ማለት የሆነ ሳይመጣልኝ ሲቀር የሆነ ቪዲዮ ያያል ነበር የሚሰራው በርግጥ አየሁኝ እና የተሰራውን ከዛን ራሴ እንትን አርጋት መቼም ያክል ሲሰራ ተማሪ ፒንትረስት ያላወቀ ትላል እኔ ምንም አይደለም ያቁም በቃ ትምህርቱን ሳላቀው ነጋ ምንም ነገር ክላስ ተከደ ከዛ መልስ ሌላ ሳይመንት ያዘ ያው ሳይመንት ባሳይመንት መጣከከት ይጽመውና ተሰውት
I'm not sure if I'm going to be able to do this. I'm going to go to the final. I'm not sure if you have a toast. انا ديتي منا ما كنت الفلكم مكنياتهم تو ماتش بقى انا كجمركو سلام على قرصاو عندي وكلكلي نكتي نفكتي لتولاتو تشاي واز فني يمر بقى فني نبره مكنياتهم عم سله قرصكو نو اندزا بلا يمر بساتو بقى سياسلكسن نبره بقى انا زيغا ማለት ነው በእናታችሁ የምር ተመለሽ በፈጠር ራስ እንደዚህ አይደለም እንደማላጣ አቀለም የሚገርም ክላሴ ነበርና እንዳትጥልብኝ ብቻ ሰምተ አሰመንቲ ለጥፈው ከዛም በኋላ ካሜራውን አላስተካክል ስመለስላችሁ ኦ ሎርድ ጂክሳ شام فاينل جوري لي ياو اندزي نتنيالن ما تاسل نتنيان يمر تراتشنس كي درسس اندزي نو نتنيا شوچو ياستاكلالو منامن اني ما استاكي نبره كذا يونسارلي نابارغي تنسو كذا اند سوسو قربون منامن نغير بيچا بتام دسيل نبره يني مسل نبره سي مستر قويتاي يا بزو برن بالاسايواچو مكنياتم سابد يالبت تايم لي ማሳየቱም አስፈላጊ ነው ይስ ለላሰፍኩ ነው ምክንያቱም ካያችሁ ትጠሉኛላችሁ እንደዚህ ነሰረሽ እንዴት ልኛላችሁ ብቻ የሚገርም ቆይታ ነበረኝ በጣም ደስ ብሎኛል ካለፈ በኋላ ብቻ የተመቻችሁ ላይክ የፈለጋችሁ ደግሞ ሼር ተወደዳችሁ ደግሞ ሰብስክራይብ ያድርጉልኝ በቀጣይ በሌላ ቪሎግ እስከነገናኝ ድረስ ጉድባይ